بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله كم كتلو سام من تجمبو مدبنيا القرآن تفسير ፕሮግራማችን ኢንሻአላህ እንጀምራለን። ኢንሻአላህ ዛሬ እንደ መቅደም ሁለት ጉዳዮችን እናያለን ኢንሻአላህ። አንደኛው የሂጅራ ዘመን አቆጣጠር በተመለከተ እና አሹራ አስረኛው የሙሐረም ቀን የሚጾመው ጾም ከዚሁ ከሂጅራ አቆጣጠር ጋር አያይዘን እናያለን። ከዛም ስለ ቁርአን ኢንሻአላህ መቅደሙን ፈድሉን ደረጃውን እንመለከታለን ኢንሻአላህ። ይሄ አሁን ሙስሊሞች ወይም በሙስሊሙ ዓለም የምንጠቀመው የሂጅራ አቆጣጠር ወይም የስደት አቆጣጠር ማለት ነው። እንዴት ነው የተጀመረው? ታሪኩ እንዴት ነው? መነሻው ሁላችንም ግንዛቤ ቢኖረን ጥሩ ነውና፣ ነብዩ አለይሂ ሰላቱ ሰላም ባሉበት ዘመን ምንም የዘመን አቆጣጠር የሚጠቀሙበት ስርዓት የለም። ከሳቸው በኋላም ኸሊፋ አቡበክር ሲዲቅ ረዲየላሁ ተዓላ አንሁ ባሉበት ሁለት ዓመት ተኩል ወይም ሶስት ኺላፋ ላይ በቆዩበትም የሚጠቀሙበት የዘመን አቆጣጠር የለም። ዑመር ኢብኑ አልኸጣብ እንደዚሁ እንደመጡ የመጀመሪያዎቹ 10 ዓመት ምንም የዚህ አቆጣጠር ሳይጀመር ነው ያለፈው። ከዛ በኋላ ነው የተከሰተው። አቡ ሙሳ አልአሽዓሪ ረዲየላሁ ተዓላ አንሁ የዑመር ኢብኑ አልኸጣብ رضي الله تعالى عنه هاجر جاجي نبرو نا كليلوچ አቆራባች መንግስታት ደብዳቤ ሲመጣላቸው በዚህ በደብዳቤው ላይ ቀን አለው ቀን ይጻፋል እና ከዛ በኋላ ጉዳዩ ይጻፋል እና ያ መቼ እንደተጻፈ ይታወቃል። ከዑመር ኢብኑ الخطاب رضي الله تعالى عنه ከዋናው የእስላም ዋና ከተማ ከሆነችው ከመዲና የሚወጡ ደብዳቤዎች ደግሞ ቀን የላቸው። ወደ ተለያዩ ራሳቸው አገር ገዢዎችም የሚጽፏቸውም ቢሆኑ ወይም ወደ አቀራባች መንግስታትም የሚጽፏቸው ደብዳቤዎች በአጠቃላይ ቀን የተጻፈባቸው አይደሉም እና ይህንን ሐሳብ አቡ ሙሳ አልአሽዓሪ ረዲየላሁ ተዓላ አንሁ ለዑመር ኢብኑ አልኸጣብ ሲያማክሯቸው ጊዜ ዑመርም ሐሳቡን ተቀብለው ትላልቅ ሰሃቦችን ሰበሰቡ። ይሄ የአቡበክር ሲዲቅ ረዲየላሁ ተዓላ አንሁ ባህሪ ነው። ሰሃቦችን የነቢዩን አለይሂ ሰላቱ ሰላም ባልደረቦችን ያማክሩ ነበረ እና ያደረጉት ይህንኑ ነው። ሰብስበው ምን እናርግ፣ የታሪክ መነሻ ያስፈልገናል፣ ከሌሎች ሀገራቶች ጋር በምናደርገው የደብዳቤ ልውውጥ እርስ በርስም በምንለዋወጥበት መቼ ይሄ ደብዳቤ እንደተጻፈ የሚያሳይ አንድ የታሪክ መነሻ ሊኖረን ይገባል በሚል ተነጋገሩ። ሁሉም አመኑበት የታሪክ መነሻ እንደሚያስፈልጋቸው። ግን ከምን ጀምሮ እናንሳ? ታሪክ የሆነ መነሻ ሊኖረው ይገባልና። ስለዚህ ክርስቲያኖቹ እንደሚያደርጉት ነቢዩላህ ዒሳ አለይሂ ሰላም ከተወለደበት ብሎ እንደሚጽፉት ታሪክ ሚላዲ የልደት ዓመተ ልደት እንደሚባለው እኛም ነቢዩ አለይሂ ሰላቱ ወሰላም ከተወለዱበት ጊዜ ጀምሮ ይሄን ታሪካችንን እንጻፍ። ለዚህ በሚጻፍበት ጊዜ ሁለተኛው ዓመተ ልደት የነቢዩ አለይሂ ሰላቱ ወሰላም፣ ሶስተኛው፣ አራተኛው እየተባለ ይጻፍ የሚል ሐሳብ ተነሳ። ሌሎች ደግሞ አይ
በነቢዩ አለይሂ ሰላቱ ሰላም በመወለዳቸው የመጣ ነገር አዲስ ነገር የለም። ነገር ግን የተከሰተ ክስተት በእስልምና ውስጥ የነቢዩ አለይሂ ሰላቱ ሰላም ወህይ ማግኘት ነው፣ ነብይነት ደረጃ ማግኘት። ይሄ ነው ትልቁ ክስተት፣ ከሰማይ ወህይ ወረደበት። ስለዚህ ነብዩ አለይሂ ሰላቱ ሰላም ነብይ ከሆኑበት ቀን እንጀምረው። اقرأ بسم ربك الذي خلق يتبالجو سورة يورد اتباتشو نبيين الدرجة ياسد اتشاتشو نج كزاقز جمرو ان النكتر بلو يالو مانو ليلة ان يوغا دمو اي سلمنا اكو نبيو عليه السلام نبيين اتماع رقالين تم بمكة بقو يوبت 13 አመት እስልምና አላደገም። በጥቃት ስር ነበር። ሙስሊሞች በመካ ማህበረሰብ በሌሎች ይጠቁ ነበርና ያ መነሻ ሊሆን አይገባም። ስለዚህ ከነብዩ አለይሂ ሰላቱ ሰላም ስደት ጀመረ። ይሄ ስደት 13 አመት መካ ላይ ቆይተው ከዛ አላህ ፈቅዶላቸው ወደ መዲና ከተሰደዱ በኋላ ሙሉ ለሙሉ እስልምና የተቀየረበት፣ ሙስሊሞች ሰላም ያገኙበት፣ የራሳቸው ቦታ ያገኙበት፣ እምነታቸውን በነጻነት ማካሄድ የጀመሩበት፣ በነጻነት እምነቱን ያስፋፉበት መነሻው ታሪክ የነብዩ አለይሂ ሰላቱ ወሰለም ስደት ነውና ከዛ እንጀምር። ሌሎቹ ደግሞ ትልቁ ክስተት በእስልምና ውስጥ የነብዩ አለይሂ ሰላቱ ወሰለም ሞት ነው። ከመሞቻቸው እንጀምርም ያለው ዑመር ኢብኑል ኸጣብ رضي الله تعالى عنه እና ዑስማን ኢብኑ አፋን እና ዓሊ ኢብኑ አቢ ጣሊብ የስደቱን ሐሳብ ነው የደገፉት ከሌሎች ሰሃቦቹ ጋር። ስለዚህ ወደዚህኛው ሐሳብ ተመጣ ማለት ነው። ከስደት እንጀምር። ነብዩ አለይሂ ሰላቱ ሰላም ከተሰደዱበት ቀን ጀምሮ ይሄ ነው በእስልምና ውስጥ ትልቅ ክስተት ያመጣው። እስልምና ሙስሊሞች በነጻነት እምነታቸውን ያካሄዱበት፣ እንዲካሄድ ያደረጉበት፣ ለሌላ ማሳለፈው ይሄንን እምነት የሰበኩበት መነሻ የሆነው የሂጅራ ወይም የነብዩ አለይሂ ሰላቱ ሰላም ስደት ነው። የሰሃቦቹ ስደት ነው። ስለዚህ ይሄንን መነሻ እናርግ ብለው በዚህ ተስማሙ ማለት ነው። በዚህ ከተስማሙ በኋላ ሁለተኛው ደግሞ ከወራቶች ደግሞ ማንነን ጀመር። ግራቱም መነሻው ይሄ ከሆነ እንደ አመት ማአመቱ ደግሞ በምን ወር ይጀምር? በአረብኛም እንደ ሌሎቹ ወራቶች 12 ወራቶች አሉት። አሁን ያለንበት ወር ሙሐረም ነው። ሰፈር ጠቢ الاول ربيع الثاني ያለ ይሄዳል። ስለዚህ ከየትኛው ይጀምር? አንደሎቹ አሁን ምን አሉ? ነብዩ አለይሂ ሰላሁ ሰላም የተሰደዱበት ወር ራሱ ربيع الاول ነው። ስለዚህ ከዛው ለምን አናደርግም? ربيع الاول የመጀመሪያው ወር፣ ከዛ ربيع الثاني ሁለተኛው ወር ብለን እንቀጥል። አይ ሌሎቹ ደግሞ አይ ረመዳን ነው እኛ ጾም ግድ የሆነብን ክስተቱ ለየት ያለ የረመዳን ጾም ነውና ከዚህ እንጀምር መነሻው አንድ ተብሎ ወሩ ከረመዳን ይጀመር ብሎ ያለው እና ዑመር ኢብኑል ኸጣብ እና ዓሊ እና ዑስማን رضي الله تعالى عنهما ደግሞ ከሙሐረም እንጀምራል። አሁን ያለንበት ወር ማለት ነው። ምክንያቱም ይሄ ወር ሙሐረም የተባለው ወር አንደኛ የተቀደሰ ወር የተባሉ አራት ወራቶች አሉ። አላህ ሱብሓነሁ ወተዓላ እርም ያደረጋቸው አሽሁሩል ሁሩም እርም ያደረጋቸው ان عدة الشهور عند الله 12 شهرا يوم خلق السماوات والارض منها اربعه حرم የ
ወራቶች ቁጥሩ አላህ Subhanahu Wa Ta'ala ዘንድ 12 ናቸው። ሰማይና ምድርን ከፈጠረ ቀን ጀምሮ ከነዚህ ውስጥ አራቱ እርመናቸው አለ አላህ Subhanahu Wa Ta'ala። ሶ ከነዚህ ከአራቱ ውስጥ አንዱ ሙሐረም ነው። ሌላው ረጀብ ነው። ሌሎቹ ሁለቱ ዙልቀዕዳ እና ዙልሒጃ ናቸው። ስለዚህ ሙሐረም ከእርም ከሆኑት ወራቶች ውስጥ አንዱ ነው። فلا تظلموا فيهن انفسكم الله يقول بذا وراتوت وسط راساتون اتبدلوا ما بت وانجل اتفصمون بليلا مور وانجل مفصم يفقدان مالتن اياملاكتم يبلته جن تنقوق اندنهن نزي وقتوت الله سبحانه وتعالى بزو خير اندنسرا يميعذبت كوانجل اندنقطب يميعذباتجو እኛን አለማምዶ በቀጣይ ወራቶች ደግሞ ያንን ባህሪ ይዘን እንድንቀጥል ነው። ሶ ከሙሐረም የተባለው ከእርም ከተባሉት ወራቶች አንድ በመሆኑ ሁለተኛው ደግሞ አሽሁሩል ሐጅ ሐጅ የሐጅ ወራቶች ተብሎ ከሚጠቀሱት ቀጥሎ የሚመጣ ነው። ሸዋል፣ ዙልቀዕዳ፣ ዙልሒጃ ይደመደማል። ከዛ ሙሐረም ብሎ ነው የሚጀምረው። ሶ አሽሩል ሐጅ የሚደመደምና አንድ ብሎ የሚጀምር ሁለቱ ከሱ በፊት ያሉትም ዙልቀዕዳ፣ ዙልሒጃ አሽሩል ሑሩም ናቸው። ስለዚህ ከዚህ እንጀምር። የሐጅ ወርም ነው ያንን የሚደመደምበት ብለው በዚህ ተስማሙ ማለት ነው። ሶ ይሄኛው በ16ኛው አመተ ሂጅራ ወይም 17ኛው አመተ ሂጅራ ላይ ነው አንድ ተብሎ የተጀመረው። ሙሐረምንም እንደ ወር እንደ መጀመሪያ ወር አድርገው ተስማሙበት። ከዛ ጊዜ ጀምሮ ያንን ደብዳቤዎች በሚጽፉበት ጊዜ እና ዑመር ኢብኑ ኸጣብ ረዲየላሁ ተዓላ አንሁ በዛ ይጠቀማሉ ማለት ነው። በዛ ይጠቀማሉ። ይሄ ነው የሂጅራ ቁጣጥር ታሪክ ባጭሩ። ነብዩ አለይሂ ሰላሁ ሰላም ተሰደው ወደ መዲና በሚመጡበት ጊዜ የሁዶችን አዩአቸው። በዚህ በመሐረም ውስጥ 10ኛውን ቀን ይጾማሉ። ምንድነው ይሄ የምትጾሙት ቀን ብለው ጠየቋቸው። ይሄ ቀን አላህ Subhanahu Wa Ta'ala ነብዩላህ ሙሳ አለይሂ ሰላም ከፍርዖን ነጃ ያወጣበት ህዝቦቹንም የነብዩላህ ሙሳ አለይሂ ሰላም ህዝቦች ነፃ ያወጣበት ፍርዖንና ባልደረቦቹንም ደግሞ በባህር ያሰመጠበት ቀን ነው። በዛም ምክንያት ሙሳ አለይሂ ሰላም ለአላህ ምስጋና ጾመው ያንን ቀን እኛም ደግሞ የሷቸውን ሱና በመከተል እንጾማለን። ይሄ ነው ታሪኩ ብሎ ለነብዩ አለይሂ ሰላም ነገሯቸው ማለት ነው። ያኔ ነብዩ አለይሂ ሰላቱ ወሰላም እናህኑ አሐቁ ቢሙሳ ሚንኩም ሙሳን በመከተል እኛ የበለጠ ቀድሚያ አለን። ምክንያቱም እንደ እስልምና ከእስልምና መሰረቶች ውስጥ አንዱ በአላህ Subhanahu Wa Ta'ala ነብያቶች ማመን ነው። ላንፈርቁ በይነ አሐድ ሚንሁም በማንም የአላህ መልእክተኛና ነብይ መካከል ልዩነት አናደርግም። አላህ ነብይ ያደረገው አላህ መልእክተኛ ያደረገው እናምንበታለን። አላህ የቀሰሰልን የነገረን አለ አሉ። ያልነገረን ደግሞ በብዛት አሉ። የተነገሩን እስከነ ስማቸው እስከነ ታሪካቸው እናምንባቸዋለን። ያልተነገሩን ደግሞ አሉ ብለን እናምናለን። ስለዚህ ነብዩ አለይሂ ሰላቱ ወሰላም ከሳቸው በፊት በመቶ አመታት የሚቆጠር ዘመን ያለፉትን ሌላ ነብይ ሙሳ አለይሂ ሰላም አላህ ነጃ ስላወጣቸው ከፍርዖን ሙሳ አለይሂ ሰላም በዛ ምክንያት ያንን ቀን በመጾማቸው ነብዩም ያንን ሹክር ተከትለው ጾመዋል። ብቻቸውንም አይደለም ሰሃቦቹንም ጾሙ ነው ያላቸው። ረመዳን ግድ እስኪለን ድረስ ወይም የረመዳን ጾም ግዴታ እስከሆነበት ቀን ድረስ ይሄ ሙሐረምን 10ኛ ቀን መጾም ግዴታ አድርገውት ነበር ነብዩ አለይሂ ሰላቱ ወሰላም።
ደረጃውን ደግሞ ሲገልጹልን ነብዩ አለይሂ ሰላቱ ወሰለም ከአላህ ሱብሃነሁ ወተዓላ እከጅላለሁ በዛ በአንድ ቀን ጾም ምክንያት አላህ ሱብሃነሁ ወተዓላ ያለፈውን አመት ወንጀል ያብስበታል። ሰው በአንድ ቀን ጾም ያንድ አመት ወንጀል ማበሻ የምናገኝበት ዛሬ ሁለተኛ ቀን ነው መሰለኝ የሂጅራ አቆይት የሙሐረማ ቆጣጥራለ ሶ ሚቀጥለው ቅዳሜ ስንት ይሆናል 10 ይሆናል ማለት ነው ሳምንት ቅዳሜ ማለት ነው ሶ የዛን ቀን መጾም ሱና ነው ይወደዳል አጅሩም እንደው አሁን የተቀሰነው ነው ግን ወደ ህይወታቸው መጨረሻ ላይ ነብዩ አለይሂ ሰላቱ ወሰለም ምን አሉ አላህ ሱብሃነሁ ወተዓላ እድሜ ሰጥቶኝ የሚቀጥለው አመት ድረስ የኖርኩ እንደሆነ ዘጠነኛውንም ጾም አለሁኛል ለመለየት ማለት ነው ሶ ዘጠነኛውን እስከ መጾማቸው በፊት ወደ አኺራ ሄዱ ነብዩ አለይሂ ሰላቱ ወሰለም እኛም እንደሱና ያንን ቀን የምንጾም ሰዎች አንድ ቀን ቀደም ብለን ወይም አንድ ቀን በኋላ አድርገን መጾሙ ይወደዳል ለቻለ ሰው አንድ ቀን ቀደም ብሎ እና 10ኛው ቀን 9ኛው እና 10ኛው ያልተሳካለት 10 እና 11 ካልሆነ ደግሞ ሁለቱንም አልችልም ያለ ቢያንስ 10ኛው ይጾም ማለት ነው ያንን ሱና አላህ Subhanahu Wa Ta'ala ላደረሰ ሰዎች አላህ ያደረሰን መጾሙ ተገቢ ነው ኢንሻአላህ ይሄ ይሄንን የሂጅራ አቆጣጣ ታሪክና አሹራን በተመለከተ ለመጥቀስ ለማስተዋወስ የፈለኩት ነው። ቁርአንን በተመለከተ ኢንሻአላህ ሳምንት የምንጀምረው ትንሽ ለማስተዋወስ ሞክራለሁ። ቁርአን የአላህ Subhanahu Wa Ta'ala ቃል ነው። ከላሙላህ አላህ Subhanahu Wa Ta'ala የተናገረበት ከአላህ Subhanahu Wa Ta'ala ባህሪያቶች ውስጥ አንዱ መናገሩ ነው ተናጋሪ ነው አላህ Subhanahu Wa Ta'ala ይናገራል ይሄም በእጃችን የሚገኝ በማሐከላችን የሚገኝ ኪታብ ቁርአን የምንለው ያአላህ Subhanahu Wa Ta'ala ቃል جبريل عليه السلام ከአላህ Subhanahu Wa Ta'ala ሰምቶ ለነብዩ عليه الصلاة والسلام አውርዶ የሰጠበት ያአላህ Subhanahu Wa Ta'ala መመሪያ በመድር ላይ የመጨረሻ ከዚህ በኋላ ቁርአንን የሚሽር ሌላ ህግ አይሰጥም አያወርድም አላህ Subhanahu Wa Ta'ala ምክንያቱም ነብዩ عليه الصلاة والسلام የመጨረሻ ነብይ ናቸው መመሪያ ነው እስከ መጨረሻ ከዚህ በፊት ግን ሌሎች ኪታቦች አሉ ወርደዋል ብለን ደግሞ እናምናለን አላህ Subhanahu Wa Ta'ala ለነብዩ عليه الصلاة والسلام እና ለኡማ መመሪያ ይሁን ዘንዳ ቁርአንን እንደሰጣቸው ከነብዩ አለይሂ ሰላቱ ሰላም በፊት የነበሩ መልእክተኞችም እንደዚሁ ኪታብ የተሰጡ መሆኑን ማመን ከኢማን መሰረቶች ውስጥ አንዱ በጅምላ በዝርዝር ደግሞ አላህ በቁርአን የጠቀሰልን ተውራት ለሙሳ አለይሂ ሰላም መሰጠቱን እንጂል ለነብዩላህ ኢሳ አለይሂ ሰላም መሰጠቱን ደም ዘቡር ደግሞ ለነብዩ አላህ ዳውድ አለይሂ መሰጠቱ እናምናለን። የነዚህ ሁሉ ግን የበላይና የመጨረሻ የአላህ Subhanahu Wa Ta'ala ህግና ድንጋጌ ቁርአን ነው ብለን እናምናለን። ቁርአን ነው ብለን እናምናለን። ከዚህ በፊት የነበሩ ኪታቦች በአሁኑ ጊዜ አሉ ተብሎ በሰው እጆች ያሉ ተውራትም ይሁን እንጂልም ይሁን ዘቡር ሚዛናችን በቁርአን ነው መመዘናቸው። ከቁርአን ጋር ህግጋቱ ተመሳሳይ የሆነ ቁርአንን የማያፋልስ በሚሆንበት ጊዜ ይሄ አላህ ቃል ነው ብለን እንመሰክራለን። ቁርአንን የሚያፋልስ ከሆነ ደግሞ ይሄ አላህ ቃል አይደለም እንላለን። የሚያፋልስ ለምሳሌ በቁርአን አላህ Subhanahu Wa Ta'ala ኢሳ አለይሂ ሰላም ያአላህ Subhanahu Wa Ta'ala በተአምር የተወለደ ከመርየም አለይሂ ሰላም ሰላም በሰላም ይሁንና የተወለደ ተአምር አላህ ያሳየበት ያአላህ መልእክተኛ ነው ብለን እናምናለን። ይሄንን የሚያፋልስ አስተምሮ በሌላው ኪታብ ላይ ካየን ይሄ ያአላህ ቃል አይደለም ብለን እናምናለን ማለት ነው።
ምክንያቱም አላህ ሱብሃነሁ ወተዓላ አንድን ቂሳ በሚቀስስልን ጊዜ በሚነግረን ጊዜ ይሄንን ኮንትራዲክት የሚያደርጉ ነገሮችን ልንድናወጣ ለያስተካክል ነው ከዚህ በፊት የነበሩትን። ሌላው ሶስተኛው በቁርአን ያልተጠቀሰ በነብዩ አለይሂ ሰላቱ ሰላም ሱናው ሲያልተጠቀሰ እና በሌሎች ኪታቦች ውስጥ የተጠቀሱት ነገሮች ደግሞ አናስተባብልም ወንም ነው አንልም። ካስተባበልክ መረጃ ያስፈልጋል ከቁርአን ወይ ከሱና። ወን ነው ካልከም እንደዚሁ መረጃ ያስፈልጋል ከቁርአን ከሱና። ስለዚህ በዚህ በሶስቱ መንገድ ነው ከእስልምና ከቁርአን በፊት ያሉትን ኪታቦች የምናያቸው። ቁርአን ደግሞ ይሄ ነው በእጃችን ያለው ማለት ነው። በዚህ በቁርአኑ ድንጋጌ ውስጥም አላህ ሱብሃነሁ ወተዓላ አዞ እንደገና የሻራቸው ህግጋቶች አሉ። የተሻሩ ህግጋቶች በቁርአን ውስጥ ራሱ እንኳን ከቁርአን ቅድሚያ የመጡ ኪታቦች ይቅርና ቁርአን ወርዶ በአንድ ዘመን የተወሰኑ ጊዜ ህግጋት ሆኖ ከዛ በኋላ የተሻሩ አያቶች ነገር ግን የሚነበቡ በማንበባችን አጅር እናገኝበት። እንደዚሁም ደግሞ ህግጋቱን አስቀምጦ ንባቡን አንስቶ ህጉን ያቆየበት አይነበብም ይነበብ ነበር ለተወሰነ ጊዜ ከዛ አላህ ሱብሃነሁ ወተዓላ ያንን ንባቡን አንስቶ ህጉን ግን አቆየው። ሶስተኛው ደግሞ ህግጋቱ እንደዚሁም ንባቡ የተነሳ በቁርአን ላይ እነዚህ ሶስቱ አሉ። በአብዛኛው ቁርአን ወይ ስለ አላህ ሱብሃነሁ ወተዓላ አንድነት የሚያስተምር ነው፣ ስለ ቀድሞ የነበሩ ሰዎች ታሪክ የሚቀሳ የሚነግረን ነው፣ የወደፊት የሚሆነውን የሚገልጽ በተለይ በቂያማ ቀን የሚከሰቱ ነገሮች ወይም ደግሞ ከቂያማ በፊት የሚከሰቱ ነገሮችንም አላህ ሱብሃነሁ ወተዓላ የገለጸበት የአላህ ሱብሃነሁ ወተዓላ ቃል በዚህ በቁርአን ምንም የተተወ ለሰው ልጆች ያስፈልጋ የሆነ ነገር ምንም ለሰው ልጅም ብቻ ሳይሆን ለጋኔኖችም ሰጠለይ። ምክንያቱም ቁርአን ሁለቱንም ትእዛዝ ወይ ሁለቱንም ፍጥረት የሰው ልጆችንም ጋኔኖችንም እኩል ነው ያናገረው አላህ ሱብሃነሁ ወተዓላ። ስለዚህ ለሁለቱም ነው ድንጋጌው። ለነዚህ የሚጠቅም በአጠቃላይ ሁሉንም ነገር ጠቅሶላቸዋል። ማፈረጥና ፊል ኪታብ ምን ሸይ ያላገኘነው ነገር ቢኖር ከኛ ድክመት ነው እንጂ ቁርአን ውስጥ አለመኖሩ አይደለም። ስለዚህ ይሄን ቁርአን ሁሉ ጊዜ ማንበብና ሁሉ ጊዜ ምን ማለት ነው የበለጠ ጥቅቀቱን ልናዳብር ይገባል። በአንድ ዘመን ያልተገለጠላቸው በሚቀጥለው ዘመን ውስጥ አላህ ሱብሃነሁ ወተዓላ ይገልጥላቸዋል። ሙዕጂዛ ነው። ነብያቶች ከተሰጡት ውጪ ለነብዩ አለይሂ ሰላም የተሰጠኝ ሙዕጂዛ ይሄ ቁርአን ነው። በወቅቱ በነብዩ አለይሂ ሰላም ዘመን በቋንቋው ስብጥር ነው አላህ ሱብሃነሁ ወተዓላ ቻሌንጅ ያደረጋቸው ሰዎችንም ጋኔኖችንም። قل لئن اجتمعت الجن والإنس على أن يأتوا بمثل هذا القرآن لا يأتون بمثله. جانينوچ سموچ يهنن قرآن يمثلن لما امتعت بسوا سمونا ترت بيادرقو يهنن قرآن يمثل نكر ليامتو آيشلو يهي أفر زارب مالا مالنم آيشلو قرآن يمثلن ቁርአን 30 ጁዝ ነው። ብዙ ነው ሊል ይችላል ሰው። ስለዚህ አላህ ሱብሃነሁ ወተዓላ ቀነሰና 10 ሱራዎችን አምጧላቸው። 10 ሱራዎች አጫጭር ይሁኑ ረጃጅም 10 ሱራ
ይሄንንም አልቻለም አልችሉም ወደፊትም መጨረሻ ላይ አላህ Subhanahu Wa Ta'ala አንድ ሱራ አምጥዋቸው አጠቃላይ የሰው ልጅ አጠቃላይ ጋንን በአጠቃላይ ሁለቱ ተደምሮ አንዲትን ያላህ Subhanahu Wa Ta'ala ቁርአን ውስጥ ያለች ሱራን የምታክል ሊያመጣ አይችልም ይሄን አጃዝ ነው እስከ መጨረሻው ድረስ ኦፈሩ አለ ማንም ሊያደርገው አይችልም ይሄም ሙዕጂዛ ነው الله سبحانه وتعالى ان داوردو اخر الزمان لا يدمو ينسال على النبي عليه الصلاه والسلام بزي بالقران سوج مسرات سيقوموا ما انبغوا سيقوموا سوج كقران بما يفنغطوا بت كزي الله سبحانه وتعالى ين القران لما اكبر يا نسوا يا نسوا يهن القران تادا ጨብጠን እንድንይዝ አላህ Subhanahu Wa Ta'ala አዘነ ሀብሉላህ አልመቲን ጥብቅ የሆነ የአላህ Subhanahu Wa Ta'ala ገመድ ነው واعتصموا بحبل الله جميعا ولا تفرقوا በአላህ ገመድ ላይ ሁላችሁም ተያያዙ ከተፍሲሮች ውስጥ አንዱ አልቁርአን ይሄ አላህ ገመድ ቁርአን ነው ብሎ ይፈሰራል ሁሉም ነው የታዘዘበት ቁርአን የሸሪዓ ምንጭ በእስልምና ውስጥ ያላህ ቃል ነው በሁለተኛ ደረጃ ሱና ነው የነብዩ አለይሂ ሰላቱ ሰላም ሐዲሶች ሱና የምንላቸው ሐዲስ የምንለው ነገር የነብዩ አለይሂ ሰላቱ ሰላም ንግግሮች ወይም ነብዩ አለይሂ ሰላቱ ሰላም ያደረጉት ተግባራቶች ሱና ይባላሉ ንግግራቸው ተግባራቸው ወይም ደግሞ አይተው ዝም ያሉ ኢቅራር ይባላል ይሄም እንደ ሱና እንደ ሐዲስ ይቆጠራል ወይም በሳቸው ዘመን በሳቸው ባያዩ አይተው ዝም ባይሉ በሳቸው ዘመን ተተከስቶ ተደርጎ አላህ ወህይ ያላወረደበት ጉዳይ እንደ ሐዲስ ነው የሚቆጠረው ምክንያቱም ወህይ የሚወርድበት ዘመን ነው ያ ዘመን ችግር በካለ ከእስልምና ውጪ አስተምሮት ሰዎች የሚፈጽሙበት ነገር ካለ አላህ Subhanahu Wa Ta'ala ወህይ ያወርድ ነበር በሰሃቦቹ ቤት ውስጥ የሚደረገውን አላህ Subhanahu Wa Ta'ala ይገልጽ ነበር ለነብዩ አለይሂ ሰላቱ ወሰለም ለማስተካከል ያንን ነገር ሶ ዝም ብሎ አላህ ያለፈ ጊዜ ሁሉንም ተመልካች የሆነ ጌታ በየቤቱ የሚደረገውን ስለሚያይና ስለሚሰማ ያም እንደ ሐዲስ ይቆጠራል ስለዚህ ሁለተኛው የነብዩ አለይሂ የዚህ የሸሪዓ ምንጭ ከቁርአን ቀጥሎ የነብዩ አለይሂ ሰላቱ ወሰለም ሱና ሶስተኛው ከቁርአን ከነብዩ አለይሂ ሰላቱ ሰላም ሱና በተጨማሪ ኢጅማዕ ማለት የሙስሊሙ উম্মা ዑለማዎቻቸው በአንድ ጉዳይ ላይ መስማማት ከቁርአን አላገኙ ከነብዩ አለይሂ ሰላቱ ሰላም ሱና አላገኙ በዛ ጉዳይ ላይ ኢጅቲሃድ ያደርጉና ጥረት አድርገው አንድ ነገር ይወሰናሉ ይሄ ኢጅማዕ ለምንድን ነው ይሄ ምንጭ ሆነው ከምን በመነሳት ነው ሰዎች ተስማምተው አስቀመጡት ነገር ዑለማዎች አስቀመጡት ነገር እንደ ሸሪዓ ምንጭ የሚሆነው لا تجتمع امتي على ضلال النبي عليه الصلاه والسلام የኔ উম্মা በጥመት ላይ አይስማሙ አንዳይ ሆኑ ስለዚህ የተወሰነ ጎራ በአንድ ጉዳይ ላይ ቢስማማ የተወሰኑ ኑ ማለታቸው አይደለም ስለዚህ ይሄ እንደ ኢጅማዕ አይቆጠር ሁሉም ግን በአንድ ጉዳይ ላይ የተስማሙ እንደሆነና ልዩነት ከሌለ አላህ Subhanahu Wa Ta'ala ያንን ጉዳይ አስብቆላቸዋል ማለት ነው ምክንያቱም ይሄንን ያሉት ነብዩ አለይሂ ሰላቱ ወሰለም ናቸው উম্মቴ በጥመት ላይ አይስማሙ ያሉት ስለዚህ እንደ ሸሪዓ ምንጭ አርገው ዑለማዎች ሶስተኛ አስቀምጠው